ተራ እታች የወደቀው ጥሮታ ያልተከበረለት ወድቆ የቀረውን ሰው አስቡት። ምናልባት አንዳንድ ሰዎች ማዕረግ ስላላቸው ኑሯቸው ተሟልቶ ትልልቅ ማዕረግ ስላላቸው ሚዲያውም ሰውም ወደ እነሱ ይሮጣል። ኢትዮጵያን ሀገራችንን ብሎ ዋጋ የከፈለ ሰራዊት ከመሆኑ ጋር ተያይዞ ታላቅ ክብር ይገባዋል የሚል ሀሳብ አለኝ። ግማሹን ጎዳና እንዲለምን፣ ግማሹን ስደት እንዲወጣ፣ ግማሹን ገለን። ፍራንክ ነው የገዛው ዊልቸሩ። እሱ ግን እግዚአብሔር የሰጠው ንግሩ ነው ለኢትዮጵያ የሰጠው። ያን ያፈሰሰ ብቻ ሀገሪቱ ላይ የሚያደርጋት ወታደራዊ ጥበበኞች ይዘን ብንጠቀም ኖሮ እስካሁን ድረስ ሀገራችን ላይ ለተፈጠሩ ማንኛውም ጉዳዮች ምላሽና ልባት የመስጠት ድላችን ሰፊ ይሆን ነበር። እስካሁንም በእንደዚህ አይነት ሁኔታ ውስጥ አንገኝም ነበር የሚል እምነት አለኝ። ጭብጨባ ያንሳል። እውነት ለመናገር ወደ 19 ጊዜ አራዝም ያለው በኢትዮጵያዊነቱ ነው የሰጠኝ። እንዴ እናሶል? ሁሉ ሰላም? ሁሉ መልካም? የቀድሞ የመከላከያ ሰራዊት አባላትን አዲስ አመትን ምክንያት በማድረግ ስጦታ ለመስጠት ባዘጋጃችሁት መሰናዶ ላይ ነውና የተገናኘነው። አንተም ደግሞ ለጉዞ ሽኝት ወዲ ወዲ ያልክ ነበር። በኢትዮጵያ እንግዲህ ኑሮ በሲያትል ነበር። በኢትዮጵያ የተለያዩ የበጎ አድራጎት ስራዎችን ስትሰራ ቆይተሃል። ለረፍት እንደመጣ ሳይሆን ለአንድ ፓኬጅ ስራ እንደመጣ ነው የሚመስለው። የመጀመሪያ የዛሬውን ፕሮግራም ዋና ይዘት አላማውን ግለጽልንና ወዳንተ ደግሞ እንመጣለን። እሺ፣ በቅድሚያ ቴንክ ዩ ኢትዮኢንፎ በርካታ እንደዚህ አይነት በጎ ነገሮችን ለማህበረሰቡ ስለምታደርሱ ስፔሻሊ መሲና ጻርቃኔን በጣም ነው ማመሰግናችሁ። ብዙ ትልልቅ ሚዲያዎች ትኩረት የማይሰጧቸውን የማህበረሰቡን ችግሮች አፈላልጋችሁ ትደርሳላችሁና በዚህ አጋጣሚ አክብሮቴ ለእናንተ መግለጽ ወዳለሁ። የዛሬ የአዲስ አመት በዓል ፕሮግራም መነሻው ሐሳቡ ከአምስት ቀን በፊት የኔ ልደት ነበርና በልደቴ ቀን በኢንስታግራም ላይቭ ገብተን ከልጆች ጋር ያወራን አንዳንድ የልደቴን አስመልክቶ በጎ ነገር ብንሰራ በሚል ያሉትን ሰዎች እንዲተባበሩና ለአዲስ አመት የቀድሞ መከላከያ ሰራዊት ውስጥ ያሉትን አካላቸውን ያጡትን ሰዎች በአውደ አመት ቀን ብናስባቸው በሚል ነው ማሰባሰብ የጀመርነው። እግዚአብሔር ይመስገን በርካታ በጎ ሰዎች አሉ፣ በመላው ዓለም አገራቸውን የሚወዱ ብዙ ነገር ላይ የሚሳተፉ ሰዎች። ይሄ ሶሻል ሚዲያውን ደግሞ ከጥላቻና አላስፈላጊ ነገር ከማድረግ ይልቅ ወደ በጎ ነገር ወደ መስራት የሚቀይሩ በርካታ ልጆች ተፈጥረዋል። እነሱ በዚህ አጋጣሚ ለብዙ ሰዎች አርአያ ሆነዋልና በዛ ነው ገንዘብ አሰባስበን ዛሬ አዲስ አመት ምሳብልተን የገንዘብ ስጦታ ያደረግን ያለን። እንኳን ተወለድክ። መወለድን ለዚህ ምድር አንዳቻ በርክቶ አድርጎ ለማህበረሰብ ጠቅሞ ለማለፍ ማህበራዊ ሚዲያውንም ለበጎ አላማ መጠቀም ትልቅ ነገር ነውና ሌሎችም ተነሳሽነቱን እየወሰዱ ብዙ በጎ ተግባራት እየተከናወኑ ነው። ግን የክፋት መጠኑ እየበረታ ስለሆነ እንደ ጠብታ ነው የሆነች ያለችው። የችግራችን መጠን እየሰፋ ስለመጣ ለረፍት ኮቪድ ምክንያት በማድረግ ወደ ኢትዮጵያ ከመጣ በኋላ ምን ያህል ጊዜ ቆየ? ከምን ያህል ጊዜ በኋላ ነው አሁን ለመሄድ የተነሳው? እውነት ለመናገር የመጣሁት ለሁለት ወር ከአራት ቀን ነው እና ሁሉን ነገር ድንገት ነው መጥቼ እዚህ የቀረሁት። ከዛ ኮቪድ መጣ። በርካታ ሰዎች ያው የሀገራችን ድሃ እንደመሆኗ መጠን ሕክምናም ጥሩ ነው ብለው ወደ መጡበት ሀገር ይመለሱ ነበረ። ያው እኔ ግን በርካታ 115 ሚሊዮን ህዝብ የሚኖርባት ሀገር እና ቤተሰቦቼ ስላሉ እኔ ለብቻዬ ተነስቼ ብሄድ ምንም እኔ ብተርፍ ትርጉም የለውም በሚል እዛም በጣም የከፋ ስለነበር፣ እንዳውም ኢትዮጵያ በርካታ ጥሩ ሰዎች የሚጸልዩባት እንደመሆኗ መጠን እንዳውም ብዙም የከፋ ነገር የለውም በሽታውና ያንን አስመልክቶ ሲዘጋጋ እዚህ ቆየው። በተዘጋጋበት ወቅት የማዕድ ማጋራት ፕሮግራም ይባል በየአካባቢው ነበርና የዛሬ አመት ከአራት ወር አካባቢ መስለኛል እዚሁ ቦታ ላይ የቀድሞ ሰራዊትን ለመጀመሪያ ጊዜ በማዕድ ማጋራት ነው። ሲያትል በሚኖሩ ወዳጆቼ እነሱ አስተባብረው ገንዘብ ልከው እነሱን ዱቄት፣ ዘይት፣ የተለያዩ ነገሮችን አርገን እነሱን በጎብኘት ጀመርን። እንግዲህ ያው ኢትዮጵያ ውስጥ ብዙ ችግር ስላለ መነሻው እሱ ሆነና ከዛ ስለ ኢትዮጵያ ዝም አንልም። በኮቪድ ወቅት በጣም ከመወዳቸው ወዳጆቼ እና አርቲስት ገረም ጸይወት፣ ሸዊት ሄለን፣
በርካታ ናቸው መምህር ደረጃን አንስቶ ማለት ነው ከነሱ ጋር ተቀላቀልን እነ ኢብሮ እነ ኤልያስ ሶ ከዛ በጎ ነገር ማፈላለግና በጎ ነገር መስራት ጊዜው የግድ ስለነበር በዛ ስለ ኢትዮጵያ ዝማንልም ተቀላቀልን ለሁለት ወር ካራት ቀን የመጣህበትን ጉዞ ስታራዝም ስንት ጊዜ አራዘምክ? እውነት ለምናገር ወደ 19 ጊዜ አራዝም ያለው ሪካርድ ሊዮን ይገባል ይገባል አዎ 19 ጊዜ ነው ያራዘምኩት ያው አንድ ነገር ስታስቢ አንድ ነገር ይመጣል እውነት ያ ኮቪዱ ከዛ በጣም ተዘጋግቶ ስለነበር እዚ በጎ ነገር በመስራት ጊዜ ባሳልፍ ይሻላል በሚል አለፉት አንድ አመት ከ8 ወር ይመስለኛል የቀድሞ መከላከያ ሰራዊት ስለ ኢትዮጵያ ዝማንልም ከዛ ደግሞ ጌርጌሴን ነው ያምሮህማን ማከለን ላለፉት እዚ በቆየውበት ጊዜ ያሉት በአላት በሙሉ እንደዚህ ወዳጆቼን ያስቸገርኩ እነሱን መሳ በማብላት ከነሱ ጋር ነው ሳሳልፍ የቆየሁት ይሄን ይመስላል ቆይታ ስለዚህ በልዩ አቀባበል ሊቀበሉ ይገባል ዛሬ ማታ ነው አዎ ዛሬ ማታ መለሳለሁ እዛ ያሉ ወዳጆችን መልእክት አስተላልፈላቸው ያው እዚ ያለፉትን አንድ አመት ከስምንት ወር በርካታ በጎ ነገሮችን ሰራ እዛ ያሉት ወዳጆቼ በሚያረጉልኝ ኮንትሪቢዩሽን ነው እነሱን እየጠየቅኩ ነውና ያው ስመጥራ ከጀመርኩ እንትን እንዳይሆን ሁላችሁም ስፔሻሊ በሲያትል የምትኖሩ አገራችሁን የምትወዱ የእውነት አገር መውደድ ዝም ብሎ እዛ ሆኖ ባንዲራ ይዞ መጨፈር ሳይሆን በተግባር አገራችሁን የሚወዱ ሰዎች እንዳሉ አውቃለሁ ስለዚህ በእነሱ ያስቸገርኩ ላለፉት አንድ አመት ከስምንት ወር አቅም የፈቀደውን እግዚአብሔርም ተጨምሮበት በጎ ነገር ስንሰራ ቆይተናል ዛሬ ማታ መለሳለሁ ያ ማለት ግን ብዙ ቆያለሁ ማለት አይደለም ያው ካገር ርቆ መኖር ትንሽ ስለሚከብድ አሁን ደግሞ ረጅም ጊዜ ነው የቆየሁት ለመጀመሪያ ጊዜ ነው ከ15 አመት በኋላ አንድ አመት ከምናምን ስቆይና ብዙ ነገር ስለለመድኩ ቶሎ መመለስ ያይቀርምና እውነት ነው እንግዲህ በሰላም ያግባህ ነው ምንለው አዲስ አመትን ሳትል ነው የምትሄደው መልካም አዲስ አመት እንዲሆንልህ ባለህበትን ቦታ ሆነ እንዲሆንልህ እመኛለሁ እዚ ላሉትም ለውጪም ላሉት የኢትዮጵያን አዲስ አመት ምክንያት አድርጋ መልእክት አስተላልፍ አው ቀደም ለመግለጽ ሞክሬ ያለው አገራችን ፈታኝ የሆነ ወቅት ላይ ነው ያለችው ግን ለኔ የዚህ ሁሉ መከራ ለኢትዮጵያ ዋጋ የከፈሉትን ሰዎች ዞር ብለን አለማየታችን ነው በጣም ተላላቅ ሰዎች አሉ ለኢትዮጵያ ዋጋ የከፈሉ በየአባያተ ቤተክርስቲያን በር ላይ የወደቁ ዞር ብሎ የሚያያቸው ሰው የለም የላስክ ቤት ሰርተው የተቀመጡ ትልልቅ ሰዎች ለዚህች ሀገር ዋጋ የከፈሉ ሰዎች አሉና የኢትዮጵያ ህዝብም ሁሉም አቅሙ የፈቀደ ሰው ሙሉ ዋጋ የከፈሉትን ሰዎች ዞሮ ማየት ጠይቃል እዚያ የሻቸው በርካታ ሰራዊቶች ግማሹ በክራንች ነው ግማሹ በዊልቸር ነው ግማሹ ቆሞ መሄድ ግን ውስጡ ጥይትና ብረት የተሸከመ ሰው ለኢትዮጵያ ዋጋ የከፈሉ ሰዎች ናቸውና እነዚህ ሰዎች መጠየቅና መጎብኘት ግዴታችን ነው መጪው አመት ግን ክፉ ማንሰማበት ሰላም የምንሆንበት እንዳው ይሄ ጦርነት ጭንቀቱ ሁሉም ነገር ጠፍቶ ኢትዮጵያ ሰላም የምትሆንበት አመት ያርግልን እዚም ኢትዮጵያ ውስጥም ያላችሁ ከኢትዮጵያ ውጭ ያላችሁ በሙሉ አዲስ አመት የሰላም የጤና የፍቅር እንዲሆን እመኛለሁ ኢትዮኢንፎን ከልብ አመሰግናለሁ እግዚአብሔር ያክብርልኝ እግዚአብሔር እንግዲህ ይመስገን እኔም ወላጆቼን ያስቸገርኩና አንተን ተደጋጋሚ ጠይቃለሁ ቀደም አምሳለ ቀብራን እንደተናገሩት ማህበራችን ካላጠናከራችሁ ማህበሩ ከሌለ እኔም እናንተን ማገዝም ሆነ ሌላ ሰው ማስቸገር አንችልም ማህበር ስላላችሁ ነው ሁላችሁንም ማግኘት መርዳት መጠየቅ የቻልነው ማህበር ስላላችሁ ነው ስለዚህ ማህበራችን አጠናክራችሁ ያዙ ይሄ ግዴታችሁ ነው ማህበር ከሌላችሁ ከተበታተናችሁ እናንተን መጠየቅም አስቸጋሪ ስለሚሆን እሱ ነው ሌላው ዋጋ የከፈላችሁ እናንተ ስለሆናችሁ እባካችሁ የሚዲያ አካላቶች እዚህ የተገኛችሁ አክብራችሁ ስለመጣችሁ ሁላችሁንም ከልብ አመሰግናለሁ ሁለት እግሩን ሁለት እጁን ያጣ ሰራዊት ተራ እታች የወደቀው ጥሮታ ያልተከበረለት ወድቆ የቀረውን ሰው አስቡት ምናልባት አንዳንድ ሰዎች ማዕረግ ስላላቸው ኑሯቸው ተሟልቶ ትልልቅ ማዕረግ ስላላቸው ሚዲያውም ሰውም ወደ እነሱ ይሮጣል እኔ ግን የሚያሳስበኝ የእናንተ የወደቃችሁት የተራው ሚሊተሪ የተራው ሰራዊት ነው ስለዚህ ሁሉም ሰው ማሰብ ያለበት እናንተ የወደቃችሁትን እንጂ ጥሮታ ተከብሮ መኖሪያ ቤት ይዘው መኪና ይዘው ማዕረግ ስላላቸው ስለሚሸልሉ ትልቅ ሰዎች አይደል እነሱ ወረዲ እግዚአብሔር ይመስገን እንዲወድቁ አንፈልግም ያላቸው ነገር ይበቃቸዋል ግን እናንተን ዞሮ መጠየቅ እናንተን መጎብኘት ግድ ነው እናንተናችሁ ተበተናችሁ ወድቃችሁ ይቀራችሁ ስለዚህ
እኔም የኢትዮጵያ ህዝብን ሊያሳስበው የሚገባው የእናንተ ጉዳይ። ስለዚህ እናንተ ማክበርና መጠየቅ የኢትዮጵያ ህዝብ ግዴታ መሆን አለበት የሚል አቋም አለኝ። እንዳልኳችሁ ነው እዚህ ምጥ ውስጥ የገባ ነው። ይሄንን ሰራይት አዋርደንና በትነን ግማሹን ጎዳና እንዲለምን ግማሹን ስደት እንዲወጣ ግማሹን ገለን እንዴት ለኢትዮጵያ ዋጋ የከፈለ ወታደር እንዴት ነው ጎዳና ወጥቶ የሚለምነው? ነፍሱን የሚሰጥ ወታደር የምትከበርባት አገር መሆን አለበት። ወታደር ከሌለኮ አገር የለም። ዛሬ በዚህ ሰዓተኛ እዚህ ስንሆን በየብራሃው መከራ እየከፈለ አገር እየጠበቀ ያለ መከላካያ ሰራይት አለን አይደል? ስለዚህ ሁሉም የኢትዮጵያ በመከላካያ ሰራይት ጫንቃ ሆኖ ጫንቃ ላይ ሆኖ ነው የሚወጣው የሚገባው። ስለዚህ መከላካያ የተከበረ መሆን አለበት። ሁላችንም መከላካያችንን ማክበር አለብን። ይሄ ደግሞ ግዴታችንም ስለሆነ ነው። ዛሬ መከላካያው ባይኖር ምንድነው አጥር የሌለው በርና ምንድ በር የሌለው ቤትና አጥር የሌለው ግቢ ማንንም እንደፈለገ ያረጋዋል። ዛሬ እኛ ወተን የምንገባው እዚህም የምንሰበሰበው የሚጠብቀን አካል ስላለ ነውና ሁሉም ለመከላካያ ትልቅ ክብር ያስፈልጋል። ንግግር እንዳላበዛ የዛሬውን የአዲሷም ያውዳመት ስጦታ ለማዘጋጀት የተባበሩን ሰዎች ማመስገን ስላለብኝ እነሱን ሜንሽን ላድርግና አበቃለሁ። ለ2014 አዲሱ አመት የባህል ስጦታ ለእናንተ ለመስጠት ነው የተሰባሰብነው። ይሄንን ስጦታ በማሰባሰብ ደረጃ ከውጪ የተሰበሰበ 188,800 ብር አለ ከውጪ የተሰበሰበ። በአቶ አሸናፊ አንዱ ዳጄ 20,000 ብር ስጦታ አድርገውልናል። አቶ ብርሃን ማልባት በበርካታ በኩል ስራዎች ታቋቋቸዋላችሁ። አሁን የቃይንሳ ሆቴልን ያስተዳድራሉ። 10,000 ብር ድጋፍ አድርገዋል። አቶ ዳንኤል 5,000 ብር ድጋፍ አድርገዋል። ድምፃዊ ካሲዬና ጓደኞቹ በኤቪ ሊባል ክለብ ስም 5,000 ብር ለግሰዋል። ኒውዮርክ ታደሰ በ4,000 ብር፣ ሰናይት ንጉሴ 1,000 ብር ድጋፍ አድርገዋል። ይሄ ድጋፍ የተሰበሰበው እንድታቁት በኢንስታግራም ኦንላይን ነው። ይህንን ድጋፍ ያሰባሰብ ነው። ይህንን ድጋፍ ስናሰባስብ ሲያስተባብሩን የነበሩትን ማቴዎስ ፈለቀ አሁን ላይ እየተከታተለን ያለው ማቴዎስን አመስግኑልኝ። ነቢይ መሐመድ፣ ብሬን በቀለ እንዲሁም የሶሻል ሚዲያ አክቲቪስት በጣም ብዙዎቻችሁ ታውቃላችሁ፣ ናትናኤል መኮንን፣ ቅድስት ግሩም እና ያሬድ በብዛት በበጎ ስራ የምታውቁት ያሬድ እንኳ። እነዚህ ሰዎች ናቸው እንግዲህ ላይቭ ገብተን እናንተን ለመጠየቅ በአውደ ዓመት ቀን ለሀገር ዋጋ ከፍላችሁ አካላችሁን አጥታችኋል። በዓል ደግሞ ሲመጣ ቢያንስ እኛ ይህንን ነገር አሰባስበን እናንተን መጠየቅ እንችላለን ብለን ይህን ያሰባሰብ ነው። እነዚህ ሰዎች አመስግኑ። ሌላው አቶ አባትነን ጫኔ ዛሬ ባጋጠማቸው ጉዳይ ወደዚህ ያልመጡ እሳቸውም ለማህበሩ የ50,000 ብር ድጋፍ አድርገዋል፣ ግን አልተገኙ። አቶ አባትነን ጫኔን አመስግኑልኝ። ዛሬ የተሰበሰብንበትን ቦታ የኤሎን አካዳሚ ስንሰበሰብ እዚህ ለሶስተኛ ጊዜ ነው። በመጣን ሰዓት በራቸውን ከፍተው የሚያስተናግዱን ስራ አስኪያጁ አቶ ባሻ ይታገሱ እዚህ ነው ያሉት እና እባካችሁ አቶ ባሻ ይታገሱ ከልብ አመስግኑልኝ። በዚህ አስቸጋሪ አየር ወንበር በመደርደር ያለውን ትብብር ሲያስተባብር የነበረው ግርማ ያው የኔ ወንድም ነው። ግርማን በዚህ አጋጣሚ አመስግኑልኝ። ሶስቱን ፕሮግራም ላይ ሁሉን ነገር ሲያደርግልን ስለነበረ ያሬድ እንዲሁ ከግርማ ጋር ያሬድ እዚህ ነው ያለው። ምጥኔ ማሙሽ ያው እኔ እዚህ አካባቢ ስለሆንኩኝ እዚህ አካባቢ ያስተባበሩትን ልጆች ከልብ እንድታመሰግኑልኝ ብዬ ነው። ቅድም ሙዚቃ ከፍቶ ይህንን ማይክ ይዞ መጥቶ ሲያስተባብርን የነበረው ዲጄ ወንድም የሙዚቃ መሳሪያ ኪራይ ብቻ እንጂ በነፃ ነው ካለበት ሩቅ አካባቢ በጠዋት ተነስቶ መጥቶ ይህንን ነገር እያዘጋጀ ያለው እና ዲጄ ወንድምን በጣም አመስግኑልኝ። አመሰግናለሁ። በቅድሚያ እንደዚህ እንድትሰባሰቡ አስበው አልመው ዋጋ ከፍለው
ማህበራት ላቋቋሙ አመራሮቻችሁ ምስጋና የላቀ ነው። ከዚህ በመቀጠል እንግዲህ ያው እኔ የቀልሞ የሚለውን ነገር ብዙ ጊዜ አይስማማኝም። የኢትዮጵያ ሰራዊት በሚል በጣራ ነው የሚመጣውና በዛ ጀምራለሁ። ሰፋ ያለ ንግግር ባላዘጋጀም ግን አጠቃላይ ማለት ያለብኝ ለማለት ያለው እንግዲህ ይህ ሰራዊት ያልተበረዘ ማንነት፣ ጀግንነት፣ ወኔን ሰንቆ ብሔርን ሃይማኖትን ብቻ ማዕከል ሳይደርግ ኢትዮጵያን ሀገራችንን ብሎ ዋጋ የከፈለ ሰራዊት ከመሆኑ ጋር ተያይዞ ታላቅ ክብር ይገባዋል የሚል ሐሳብ አለኝ። ስለዚህ ይህ ለኢትዮጵያ ዋጋ የከፈለ ሰራዊት የደረሰበት ወይም የተሰጠው ስምና ታፔላ አሁን ስንሰማ ለነበረውና ቀደም ሲል ሲደርስበት የነበረውን በደልና ጫና ከጊዜ ወደ ጊዜ ሁሉም ሰው እየተረዳው የመጣበት አጋጣሚ ያለ ብዬ አስባለሁ። ብዙ ጊዜ በእኛ ባህል በመጣው ነገር ላይ ብቻ መንጠልጠል ስለሚበዛ የኋላው ከሌለ የፊቱ የለም የሚልን አረዳድ ካለመያዝ ተነስቶ ይህ ሰራዊት ወይ ላንድ ፓርቲ ወይም ላንድ በስልጣን ላይ ለተቀመጡ ሰዎች ብሎ የታገለ ነው ብሎ የሚያስቡ ደካማ አሳሰቦች በፈጠሯቸው ንግግሮች ብዙ በደል ደርሶበታልና ይሄ አሁን ተሰብሮ ጀግንነታችሁ፣ ማንነታችሁ፣ ውትድርናችሁ ለሀገራችን የተከፈለ ዋጋ መሆኑን ተረድተው ብዙዎች ፊታቸውን ወደ እናንተ በማዞር ድጋፍ በማሰባሰብ የተለያየ ሐሳቦችን በመስጠት ትብብር እያደረጉ ነው ያሉትና መከላከያም በዚህ አጋጣሚ በተለያየ አጋጣሚዎች ከአማራሮቻችሁ ጋር በሚያደርጉ ውይይቶችና ንግግሮች ያ ተበርዞ የነበረና በአሳሰብ ደረጃ የደርግ እየተባለ ሲጥላላ የነበረ ሰራዊት ትክክል እንዳልሆነ እንድንረዳ በማድረግ አሁን ከእናንተ ጋር ጅና ጓንት ሆነን በመስራት ላይ እንገኛለን። ስለዚህ ቅድም ወጣት ሰለሞን በርካታ ነገሮችን እንደሚያደርግ ይሄንን እንደሚያግዝና ብዙ ነገሮችን እየፈታ እንዳለ የተረዳንበት ሁኔታ አለ። ስለዚህ ያልተጠቀመው ነገር አለ ተብሎ የተገለጸው ነገር እውነት ነው። ይህን ሰራዊት እንደ ሀገር ይዘን ብናስቀጥል ኖሮ ብቃት ያላቸው የጦር መሪዎች፣ ጀግኖች፣ በልምድ ሳይሆን በትምህርትና በእውቀት የዳበረ ወታደራዊ ጥበበኞች ይዘን ብንጠቀም ኖሮ እስካሁን ድረስ ሀገራችን ላይ ለተፈጠሩ ማንኛውም ጉዳዮች ምላሽና ልባት የመስጠት ድላችን ሰፊ ሆኖ ነበር። እስካሁንም በእንደዚህ አይነት ሁኔታ ውስጥ አንገኝም ነበር የሚል እምነት አለኝ። ስለዚህ ቀጣይም የሰራዊት አካሉ ቢጎልም ተራራው ተወርዶ መዋጋት ባይችልም ወታደራዊ አሳሰብና ልቦናው ትልቅ ነው፣ ጀግንነቱም ትልቅ ነው። እድሜው ቢጨምርም ዕውቀቱና ክህሎቱ ግን አለ ብለን እናምናለን። ስለዚህ የዚህን ሰራዊት ዕውቀትና ክህሎት መጠቀም ለትውልዱ ትልቅ እድል ይፈጥራል ብዬ አስባለሁና እናንተም ተሰማርታችሁ በነበረበት በተለያየ የጦራው ድማ የቀሰማችሁትን ልምድ በተለያየ ወታደራዊ ሙያ ውስጥ የተለያዩ ሙያዎች አሉ ይታወቃል። በዛ የቀሰማችሁትን ትውልድን በመቃኘትና ትውልድን በማብቃት የበኩላችሁን አስተዋጽኦ እንድታደርጉ ያሳሰብኩኝ። በመጨረሻም ፊታችን አዲስ አመት ነውና እንኳን ለአዲሱ አመት በሰላምና በጤና አደረሳችሁላለሁ። አመሰግናለሁ። ያ ፍራንክ ነው የገዛው ዊልቸሩ። እሱ ግን እግዚአብሔር የሰጠው ንግሩ ነው ለኢትዮጵያ የሰጠው።
ለወንድሞቻችንና ለእህቶቻችን ስጦታ ሰጣለሁ። እሺ ወይስ በደንብ ማላስቀም ነው? 9500 ብር ነው 400 ዛሬ ነው። ለቀኝሺ 400 ብር ሰጥቻለሁ ብሏል። ይሄ ገንዘብ የሚውለው እየራባቸው ለሚያለቅሱ በየቤተክርስቲያን ጥግ ላይ ላሉ ወጥሮም እንደምንደጋገፈው ዛሬም በዛ ድጋፍ እናውለዋለን። ኮርኔል ካሳ በደንብ የማውቀው የጦር ሰናቂ የጦር ሰባቂ ምርጥ የኢትዮጵያ መኮንን ነው። እንኳን እሱ ልጅም ስጦታን በከፍተኛ ክብር ተቀብለናል። እናመሰግናለን። ያንበሳ አስራ ለቀ እናመሰግናለን። እግዚአብሔር ያክብርልን። በኢትዮጵያዊነቱ ነው የሰጠን። ኢትዮጵያዊ በመሆኑ ኢትዮጵያ ዛሬ ልጆቿ ዳር ድንበሯን ጠብቃ እንዳለች ሁሉ እኛም የቀድሞ የሰራዊቶች ከዚህ ከአዲሱ ትውልድ መከላከያ ሰራዊታችን ጎን ቁመን ሱዳንና ግብጽን ይሄንን ጁንታው አበክሮልናል። ሱዳንና ግብጽን እኛው የድሮ የቀድሞ መከላከያ ኃይሎች እንበቃለን፣ በጎናችን እንቆማለን። የደረሰባችሁን ወይም ደግሞ ያደረሳችሁ ያላችሁ እኛ የቀድሞ ሰራዊት አባሎች ዝም ብለ አልተኛንም፣ ያየን ነው የሰማናችሁ ነው። ታሪካችን አልጣላችሁም። ጁንታ ወደ መጣበት ቦታ መልሳችኋል። የቀራ ትንሽ ናት። እቺ ደግሞ እኛም እንደርሳችኋለን። አይዛችሁ በርቱ። ብቻችሁ አይደለም። ጁንታ በአንድ እግር ቁሞ መውደቅ መሬት የፈለገ ነው መውደቅ። እናት ትላንትና ትላንት ወዲያ የተደረገውን ነገር ሰምታችኋል። እኛም በጎናችሁ ነን። እናመሰግናለን። ይህን ዘማች አርማውን ደግሞ የሸለመውን እግዚአብሔር ይስጥልን። አመሰግናለሁ። ታንክ ዩ።
ጀግኖች እጅ ስጦታውን ባክብሮት እንድትቀበል ጠይቃለሁ። ጭብጨባ ያንሳል። ይከፈት ወይስ እንዳለ ይሄ? ጭብጨባ ያነሰ ነው። ይህ ልብስ በደቡብ ኢትዮጵያ ሚዛናማን አካባቢ ሼካ የሚባለው ማህበረሰብ የክብር ልብሳቸው ነው። የላኩት ደግሞ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር የሼካ ቅርንጫፍ አባሎች ናቸው የላኩትና ለነሱ ሞቅ ያለ ሞራል። የሳቸው ሚከፈትና ይታይ። እናመሰግናለን ያደረጉልንን ያመሰግነን ያከበሩንን ያከበርን ለተሰጠን ነገር ሁሉ ምስጋና መልሰን እየጨርን በልተን ዝም የማንልም ትውልዶች መሆናችንን በዚህ አጋጣሚ መግለጽ ስላለብን ነው። ኮሎኔል ዛብራ ክብሩ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።